እሺ በቃ ይሁን ብለ ታርቀ ተስማምተ ተፈራሩ መስጣ በቃ አሁን ዶላ የዙርክ ሰሚን እዚህ ተጠቃበት ቀን ትግራይ የተወጋችበት ቀን ይያልከ በታከብር ምንድነው ጥቅሙ እዛ አካባቢ ያለውን ለደብረ ጽዮን ታቦታ ተገብ ካባል መስህ እንት ማድረግ እንደገና ጌታቸውና ደብረ ጽዮን በተቀመጡበት መዝሙር ደብረ ጽዮንሃ ወሉደ ትግራይ ጌታቸው ወሉደ ትግራይ አይደለም ማለት ነው እንደዛ ብለ ማዘመር በካህናቱ ማለት ምን ማለት ነው የነዚህ ሰዎች ማይንድሴት ጦርነት ላይ ነው የነበረው ሶ የሆነ አጋጣሚ ሲፈልጉ የነበሩ ሰዎች ያቺ ተኩስ ተከፈተችላቸው ወደ ጦርነቱ ገቡ ምክንያቱም በሰላም ለመጨረስ ብዙ ሙከራ ተደርጎ ነበር ከዚህ ሽማግሌዎች ተልከው ነበርና ኃይለ ገብረስላሴ ሁሉ ጭምር እንዴት አንገላተው ፈትሽዋቸው እንደመለሷቸው እናም ሰምተን ነበር ስለዚህ ሽማግሌ መለሰ ኃይ ለጦርነት እየተዘጋጀ እንደሆነ ግልጽ የተግባቡትን ቃል አድርገዋል ነው አልተደረገም ባብላጨው አንድ የተደረገና በጣም ይበረታታል የተባለው ጌታቸው ረዳም ያነሳው የጥይት ድምጽ መቆሙ ብቻ ነው በቃ የጥይት ድምጽ መቆሙ ነው ከዛ ባሻገር ግን የመድኃኒት ስርጭቱም በሚገባው መንገድ እየተካሄደ አይደለም ትምህርት ቤቶች በትግራይ ውስጥ አልተከፈቱም ሰላም ደና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እናንተም አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። ከኛ ጋር ሆኖ ቴዲ እንዴት ነህ? ሰላም ነው። ፈጋ የጥቅምት 24 ጉዳይ አንዳንድ ይነሱ የሚገባቸውን ጉዳዮች አሳይቶን ነው ትላንትና ያለፈው። 3 ነው አራተኛ አመት ታስቦ ሲውል ነበር። መታሰቡ አግባብ ነው ወይ? የወንድማማች ጦርነት የሚል ጥያቄ በከግልልተኛነን ከሚሉ ሰዎች ዘንድ ይነሳል። ጦርነቱ ላይ ግን በቀጥታ ተሳታፊ የነበሩ ወገኖች ተቃራኒ በሆነ መንገድ ሲያከብሩት ለማለት ይከብዳል። ሲታሰብ ነበር ይዋሉ። በመከላከያ ወገን ይቅር እንላለን ግን አንረሳውም የሚል እንዲህ አይነት ንግግሮች ከተለያዩ ወገኖች እንሰማ ነበር። ይቅር እንላለን እሱ ላይ እንትና እንድልም ግን አንረሳውም የተፈጸመብንን ይሄ አይነት ነገር ተፈጽሞ ማለፉን ትውልድ ራሱ እንዲያውቀው ያስፈልጋል። ለዛ ነው ምን ዘክረው አይነት ድምጸት ያለው በዓል ምንድነው ታስቦ ሲሉ እንደዛ አይነት ነገር ነበር። ኮዲያኛው ወገን ደግሞ ጄኖሳይድ የተፈጸመበት ቀን በሚል እንዲሁን እነሱም ደግሞ አስበው ተውለዋል። ሁለቱም ወገኖች በየራሳቸው እንግዲህ እንደዚህ አስበው ሲውሉት ጄኖሳይድ የተፈጸመበት ነው እና ሰሜን እዚህ ተጠቃበት ነው የሚል የሁለት ወገኖች እንደ ፉክክር በሚመስል መልኩ ሲያደርጉት ይሄ ነገር አይጋጭም ምን የሚል ጥያቄ መቼም መነሳቱ አይቀርም። ምክንያቱም እነዚህ ሰዎች አፍተር ኦል እርቅ ፈጽመዋል፣ የሰላም ውይይት አድርገናል ብለው ተፈራርመው አብረው እየሰሩ ነው፣ የሥራ ግንኙነት አላቸው። ይሄ ባለበት ማህል ነው በየአመቱ በቅያሉ ሰን ጥቅምት 24 በመጣ ቁጥር ይሄንን ነገር የሚያከብሩት እና አይጋጭም ወይ ሰላም ላይ ነን ከሚል ሰው እንዲህ አይነት ያለፈን ቁስል የነካኩ የሆነ አካል እንዲናደድ በሚመስል መልኩ እንደዛ ተጠያቂነትም ጭምር እኮ ነው። አሁን ሰሜን እዝን አጥክታችሁታል፣ ጥፋተኛ ናችሁ ነው ያ ጥፋት ኖረ በጦርነት ጊዜ ውስጥ ብዙ ነገር ሆኗል፣ በይቅርታ ነው በሰላም ውይይት አልፏል። ካለፈ በኋላ ተመልሶ ሄዶ ይሄንን ነገር በያመቱ በቆስቆሱ ምን ያህል ነው ጥቅሙ የሚል ጥያቄ መቼም ማስነሳቱ አይቀርም። እንደዚህ ያሉ ነገሮች ብዙ ጊዜ በወንድማማቾች መካከል ሲሆን ምንድነው የምታረገው? ሁለቱም አካል እንዲደርሱት ነው መደረግ መቻል ያለበት፣ ወይ ደግሞ ወደዛ ነገር እንደው ሊወስድ የሚችሉ ትዝታዎችን ሙሉ ለሙሉ ማንሳት ነው ማራቅ ነው መሆን መቻል ያለበት። አሁን እዚህ ላይ ምናየው ግን በሁለቱም አካል ፉክክር በሚመስል መልኩ በፌደራል መንግስትም በመከላኪያ ደረጃ በኢፌድሪ በመከላኪያ ደረጃ በትልቅ ቦታ ተሰጥቶት ነው ሲከበር የነበረው። ወደ ትግራይ አካባቢው ስትሄድም ደግሞ ጄኖሳይድ ነው የተካሄደብን ብለው
እንዳከበሩት ነው ትግራይ ላይ ጦርነት የታወጀበት ቀን ነው ጦርነት ያወጁብን ቀን ነው ብለው ነው ጉዳዩን የሚያነሱት ብዙ እነዚህ እንቅስቃሴዎች መሃል ብዙ የሚጋጩ ነገሮች ታያለ ለምሳሌ አንደኛው ምንድነው ጥቅምት 4 የትግራይ ህዋት ነው መከላከያ ላይ በሌሊት ጭፍጨፋ ያካሄደው በተለይ መሳሪያዎቻቸውን አውልቁና አስቀምጡ ተብሎ መሳሪያዎቻቸውን ካስቀመጡ በኋላ ለአንድ የመከላከያ ሰራዊት ክብር በማይመጥን አይነት ሁኔታ ልብሳቸውን አውልቀው እንደ አርቃናቸውን አድርገው እንደለቀቋቸው በሲኖትራክ እንደተገጩ እነዛ ሁሉ የተሰሩት ነገሮች ብንጽፋቸው በየትኛውም ዓለም በዚህ ደረጃ ተሰራ ብለ ማትለው አይነት ነገር ነው ማውጣት የምትችለው ከዚህ ሁለት ውስጥ እንደ የጀርመን ናዚው እንኳን እስራኤላውያን ግን ላይ አድርጎታል ብለ የማትለው አሁን በአስተኝቷቸው አስፓልት ላይ በሲኖትራክ ሄደውብናል ይያሉ በቴሌቪዥን እየወጡ እየተናገሩ የሰማናቸው አሉ። ይሄን ድርጊት የፈጸሙት ሰዎች ደግሞ በተለይ በአመራር ደረጃ ያሉ ተይዘው ነበር ድርጊቱን ፈጽመዋል የተባሉት ጉዳያቸው ይታያል እየተባለ ነበር። ይሄን ሁሉ ድርጊት ለፈጸሙት ሰዎች እውነት ድርጊቱን ፈጽመውት ከሆነ መታየት ያለበት አንደኛ መታየት ያለበት በማንኛውም ፍርድ ቤት ሳይሆን በወታደራዊ ፍርድ ቤት ነው። ሁለተኛው ደግሞ ይሄን የፈጸሙ ሰዎች በአደባባይ ይገደሉ ይሰቀሉ ነው መባል ያለበት ወይስ መለቀቅ ነው ያለባቸው? ተለቀዋል በቀደም እንዲለቀቁ ተደርጓል ነው የተባለው። ይሄ ምን ማለት ነው? ምን እዛ ጋር ህዝብ ማያቀው መንግስት ብቻ ማያቀው ሌላ ጫወታ አዛ ቦታ አለ የተካሄደ ነገር አለ ወይስ ለምንድነው ያንን ላደረጉት? ቢያንስ የህግ እኮ አንደኛው አግባብ ምንድነው? ማስተማር ሲባል አስተምሮ መልቀቅ ማለት አይደለም። ሌላው እንዲማርበት ቅጣት ይወሰንበታል እዛ ይሄን ድርጊት የፈጸመው ላይ ማለት ነው። ስለዚህ ቢያንስ ቅጣት ይጠብቅ ነበር ህዝቡ በርግጠኝነት አድርገዋል ከተባለ አድርገው ከሆነ ቅጣት ነው ቢያንስ የምትጠብቀው እንጂ ሰላሙ ጦርነቱ ቆሟል ሰላም መጥቷልና መለቀቅ መቻል አለባቸው ብላችሁ መንግስት እኮ በተለይ እኮ በወታደር ደረጃ እኮ ካየ ማታስበው ማጠብቃቸው ነገሮች ወታደር በሆኑት ላይ ወታደራዊ እርምጃ ሲወሰድ ሰምተናል አይተናል። ባለፈው እንደውም አንድ ወዳጅ ሲያጫውቱ ምናሉ ኦነግ ገብቶ ነበር ታስታውስ እንደሆነ ልክ ከለውጥ ወዲህ ኦነግ ገባ እነ ጆዋርም ገቡ እነ በቀለ ገርባም ተለቀቁ እነ የኦነግ አመራር የተባሉት አጠቃላይ መጡ ስልጣን መጋራት ተደረገ። ከዛ በኋላ 800 ምናምን ለሚሆኑ ወታደሮች በጫካ ሆነው የኢትዮጵያን መንግስት ይወጉ የነበሩትን የኦነግ አባላት ሰብስበው ትምርትና ስልጣናት ወስዳላችሁ በየ15 ቀኑ የመጣን እንጠይቃችኋለን ተብለው ማሰልጠኛ እንዲገቡ ተደረገ ተባለ። ከዛ በ15 ቀኑ ስንሄድ ስልጣና ላይ ስለሆኑ አይ መግባት አይቻልም ተባለ። በሚቀጥላሽ ብለን በሚቀጥላው 15 ቀን ስንሄድ እነዛ ሁሉ ወታደሮች እንዲገደሉ ነው የተደረገው ነው ተባለ። መጀመሪያ ግን ለስሙ ፎርም አስሞልቷቸዋል ተባለ። ምን አይነት ፎርም? የኦሮሚያ ልዩ ኃይል ተሆናላችሁ መከላከያ ተሆናላችሁ ፌደራል ፖሊስ ተሆናላችሁ ወይስ የከተማ ፖሊስ ሆናችሁ መስራት ትፈልጋላችሁ ተብሎ ማለት ነው። ይሄን እንግዲህ ከአንድ የኦፌኮ አመራር አባል የተሰማ ነገር ነው አሁን ምነግር ከአንድ የኦፌኮ አመራር አባል የተሰማ በትክክል የተናገሩትን ነገር ነው ምነግር። እነዛ ሰዎች ጫካ ሆነው ሲወጉ ነበር ብለው እዚያምቶ እንዲገደሉ ከተደረገ እነዚህኛው በምን አግባብ ነው በተለቀዋል ተብሎ ሊለቀቁ የሚችሉት? ከሁለቱስ የበለጠ አገርን ሊደፍር የሚችል እና በጣም ከባድ ነው ብለህ በሚዛን ብታስቀምጠው የትኛው ነው ሊመዘን የሚችለው? የትግራይ አይደለም እንዴ? ኢሰባዊ በሆነ አካሄድ ሄደው ድርጊቱን ፈጸሙ የተባለው ማለት ነው። ግን ለቀዋቸዋል። ስለዚህ አሁን ህዝቡ ጋር አሁንም ሊሆን ይችላል አንደኛ የነዚህ መለቀቅ፣ ሁለተኛ ዶክተር ደብረጽዮን ባለፈው የተናገሩት ጄኖሳይድ የሚባል የለም ያሉት እንደዛ ነገር ጥያቄ ህዝቡ ጋር እንዲመጣ ማድረግ ያደርጋሉ እንደዚህ አይነት ነገር። ምክንያቱም ጄኖሳይድ ብለው ነው ያከበሩ ያሉት አይደል እንዴ? ትግራይ ውስጥ ደብረጽዮን ደግሞ ተናግሯል ሁሉም ለከሌ ተባሉትን በስልጣን ለማቆየት ታስቦ ነው እንጂ
جنوسايد تفصّم يتبالغ مشهد نقوله. سلّزي تيّاك عند تيّك أرجال. أنا جرّت شلّة كسُعار بتاع هذا سمونن يتلقى كا يان سيف كوتوري مولو فيديو على مولو فيديو. يان فيديو ستة هونيا بجمع يا ببركايت كاتفتس من المتلون يا سيكو تورين بتشادمس أنا ويا سمانات يا منجز تلفزيون شلين يتلقى كأسره نا تورنا تورين بجمع يا تانقاشين ببروبان ناو بلا ستايك يا تشين نجار ستسما متادلو وده واتنو واتنو النجاري فتسمو وده ملاو نجار مالتنو برجت لا تورنا سيزاجا جوندا نبرا من متياك على نبرو زي ما هالك تمام يالو شلو نبروت ستاديوم تسواسمو ما شغوت يتعتقو فرسوتشاتون ولتاين تكلم بيجا أنك يكابو وشوتشاتون يكاب باندرا يالبسو بكا يالتونا نجار على نبرا بكا سبب اللعينة نجار دوم دي جمر نافكون على اللعينة نجار مالتنو ليلا ولتاينو تستاوس ندونا كتغرايجار سلام سيفتر كإرتراجر يالله نجار سلام سيفتر من دنيا درجة الزجر ينبره طور يوت عنه ثبالة بكتها يا طور وتو ودا مهلمتا ويدكمو ليلا يهتوب بعدم برجر كما سبال وياني بكتها درجة من دنو بنافوتشنا بلجوج مريت أسبال تلاي ثانية ثو ما كنا شو يطور مساري جانوس ما كنا شنداه الدنيا درجة بك እንዳት ሄዱ ከሄዳችሁም እኛን ገጭታችሁ እኛን ገላችሁ ሄዱ ለምን እንደነ ሲባል ኤርትራ ነገጧት ጸብ ለታነሳት ይችላልች አሉ። እንግዲህ ኤርትራ ጸብ ጫሪነት የሚጠበቅ አይነት ነገር ሆኖ ሳይሆን ቀድመው አንደኛ ጦር መሳሪያ ለመሰብሰብ ሁለተኛ ሁለቱን ለመናገር እኮ በዘመነ ህዋት እኮ ደብረዘይት እኮ ምንም አልነበረም እኮ ብለም ተለው ሌሎች ወታደራዊ ካምፖች እኮ የጦር መሳሪያ ምንም አልነበረም ነው ብለም ተለው جنالة جناس قاعد على بميل، بتعام كبات يطور مسار يو تشايكارو، رسمارس لما توقع بتم ما يمتن، كقولة بتاعر قال متوقع يمسن، بتعام كبات مسار يو تشيلو نبرة تجري، كذا بحالا، ناتو تشون الدزا، أدركوا دراما تصرتو، مسار يوم الزون دي كم تدار نجا، تورنا توش الجمر يهونو النجار ولا تشين ميعيرو نجار نونا، هي نجار عون ما الجمر بالهنا مالت. ሌሎች ጥያቄዎች ለማንሳት እንድትገደድ የሚያደርጉ ነገሮች አሉ። የነሴ ኮቱሬም ለካ ተቆርጦ ነው እንጂ ተላለፈው የመጣብንን ነገር የመጣብንን ጥቃት መብረቃይ በሆነ ጥቃት አጽፋ መልሰን ነው እና ሙሉን ቃለ ምልልስ ውስጥ አዳምጠው ይሄ ነገር የጀመረኛ መንግስት ነው ወይ ብለህ እስክትል ድረስ ጥያቄ የሚያነሱ ነገሮች አሉ። ይሄን ማሰቦን አሁን ለምንናውራው ናሬቲቭ ተኩሱን የጀመረው ማንም ሰው ቢሆን ሪሌቨንት ነው ብየኝ አላምን። ማንም ሰው ሊጀምረው ይችላል። የሆነ ዓለም ጦርነት አንደኛው ነው ሁለተኛው የሆነ ሰው በመገደል ሊተጀምር። አንድ ሰው ገለው ነው ከዛ ተስፋፍቶ ዓለም ጦርነት ይሁን። ይሁን ትክክል። በዛ ደረጃ ምን ነው አይደለም። መጀመሪያ የጦር አቅምን ለማሳየት የሚደረግ ፉክክር በቃላት ይደረግ የነበረ ጦርነት በመወጋገዝ አንዳንዴ በስድብም ጭምር በሚገለጽ ማልኩ እንደምታስተውሰው አሁን እዚህ ሆኖ የሚናገሩት አካላት ምናልባት ሰምለበስ ያደርጉታል ንግግራቸውን ያው ዲፕሎማቲካሊም መንግስት እንደሆነ አካላክ ተማድርክ ስለነበረባቸው በዲፕሎማሲ ቋንቋ ይናገሩ ነበር። ከዛ ከመቀሌ ሆኖ ይናገሩ የነበሩት ሰዎች ግን ፐርሰናሊዝም እየጠሩ በተለይ ጠቅላይ ሚኒስትሩን እንዲህ ነው እንዲያናቸው ይያሉ አታካ ያደርጉ ነበር። ትክክል። ከዚህም ደግሞ ምንም በዲፕሎማሲያዊ መንገድ ታሸ ቢሆንም ምላሾች ግን ነበሩ። እና የጦር ሰልፎች ይደረጉ ነበር መቀሌም አዲስ አበባ። ስለዚህ ተጠበቀ ነበር ጦርነት እንደሚኖር ኤክስፔክትድ ነው። ያቺ የኮሮና ጊዜ መጥቶ ምርጫው ሲደረግ ምናምን በቃ እንደማይቀር ሁሉም ሰው ገብቶታል። ምክንያቱም ህገ መንግስታዊ አካሄዱን አፈሳቸዋል ይሄንን መመለስ አለባችሁ ብሉ ጥያቄዎች ስለመጡ። ስለዚህ የዛ ለጥቅምት 24 ለት መንግስትም ተቆሰ ህዋትም ተቆሰ የማይቀር ነገር ነበር። ማንንም ቢጀምረው ጉዳዩ እሱ አይደለም። መጀመሪያ ጀምሮ የነዚህ ሰዎች ማይንድሴት ጦርነት ላይ ነው የነበረው። ሶ የሆነ አጋጣሚ ሲፈልጉ የነበሩ ሰዎች ያቺ ተኩስ ተከፈተችላቸው ወደ ጦርነቱ ገቡ። ምክንያቱም በሰላም ለመጨረስ ብዙ ሙከራ ተደርጎ ነበር። ከዚህ ሽማግሌው ተልከው ነበርና ኃይለ ገብረስላሴ ሁሉ ጭምር
እንዴት አንገላተው ፈትሽዋቸው እንደመለሷቸው እና ምን ሰምተን ነበር አዎ ስለዚህ ሽማግሌ መለሰ ኃይል ለጦርነት እየተዘጋጀ እንደሆነ ግልጽ ነው ህገ መንግስቱን አላከበርክምና ማክበር አለብህ ብሎ ደግሞ የሚያስገድድ አካል ራሱን ለዛ ደረጃ ዝግጁ እንደሚያደርግም ይተበቃል ስለዚህ ከፌደራል መንግስቱም ከዛም ወገን ለጦርነት በቃ ራሳቸውን ሬዲ አድርገው የተበቁ ስለሆኑ መቼውን የሚጀምረው ብለ ቀን ተጠብቃለህ እንጂ ማን ይሁን የሚተኩሰው ብለ ዛት ማች ለሚተኩሰው ሰው ተጠያቂን አይደለም የሚል ጨዋታ ውስጥ አጠጋ ጦርነቱ ግን ያ ነገር ከመተኮሱ ሴኩሪቲም መብረቃ ያለውም አላለም በነገራችን ለሴኩሪቲ እንደዛ አለ ጻርቃን ገብረትን ሳይ አንድ ኢንተርቪው ላይ እንደሚመጡ አወቅን መረጃው ደረሰን ስለዛ ጠቃን የሚል ነገር ደግሞ ሲናገር ነበር ለዚያም ሴኩሪቲ እንደዛ አለ ጻርቃን እንደዚህ ያለ ይያልክ የሆኑ ቢትዊን ላይንስ ብታያቸው የሚናገሯቸው ነገሮች ምናልባት ራስ በራስም ሊጋጩ የሚችሉ ናቸው ስለዚህ ማን ነው ጥፋተኛ የሚለውን ተኩስ በተኩሰው ሰው ልክ አይደለም እናየው እኔ ሁለቱም ወገኖች ጥፋተኛ ናቸው ነው ማለት ምክንያቱም ራሳቸው ለጦርነት እያዘጋጁ ነበር የህዋት ልዩ ኃይል የነበረውም ያኔ አሁን ቲዲኤፍ ይያሉ ነው የሚያሞካሹት እና እዚ ያለውም ፌደራል መንግስቱም ሁለቱም በጦርነት ማይንድሴት ላይ መኖራቸው አውግዛለሁ እኔ አልደግፈም እሱ ግን ማንንም ተኮሰ ማንንም የሆነ ይሆን ችግሩ ግን ይሄ ነገር ተፈጠረ አራት አመት አለፈው በመሃል በጣም በርካታ ዘግናኝ ነገሮች ነበሩ እንደምታስተውሰው ሄዶ አዲስ አበባ ሊደርስ ደብረሲና አካባቢ ድረስ ሁሉ ነበር ጦርነቱ አፋር ክልል ውስጥ የሆነውን ነገር ታቃለ አማራ ክልል ውስጥ የሆነውን ነገር ታቃለ 3 4 ዙር ጦርነቶች ነበሩ ይደረግ ነበሩት በጣም ዘግናኝ ነገሮች ተደርገዋል ከጦርነት ባለፈ አንዳንዴ ዋር ክራይም ለማለት እንኳን ይቸገራል በጦርነት መካከል የሚደረግ ወንጀል ለማለት በሚቸገሩ ሁኔታ ሆን ብለው ሰባዊ ወንጀሎች ሁሉ የሚፈጸሙ ወታደሮች ነበሩ ይደፈሩ ነበር መነኩሴዎች ራሳቸውን ለዚች ምድር የገደሉ ሰዎች ይሄ ምድር ለኛ ምንም አችል ነው ብለው አስኬማ ይደፉ ሰዎች ይደፈሩ ነበር መነኩሴዎች ወልዲ አራት ወር ሙሉ ጨለማ ነበርሽ ታስተውሳል አቡነ ኤርሚያስ እግዚአብሔር ይስጣቸው እንዴት አድርገው አቆዩት እንጂ ያንን ህዝብ እንዴት አይነት ጨለማ ውስጥ እንደነበረች አራት ወር እናቃለ ዝርፊያ ነበር ኮምቦልቻ የኢንዱስትሪ ከተማ ነሽ ታቃለ ሙልጭ አድርገው ነው የዘረፈው የኤርትራ መንግስት አክሱም ድረስ ገብቶ ሰዎችን ይገድሉ ነበር አሁን በኋላ ላይ እነቱ ይወጣ ሲመጣ አሁን እንደዚህ ነበር የሚሉ ድምጾች መስማት ጀመረ የኤርትራ መንግስት አክሱም ድረስ ገብቶ እንደዚህ ያደርጋል ይሄ ሁሉ ነገር አልፏል በዛ ውስጥ ይሄ ሁሉ ነገር ይቅርብ ለህ ከኛም ሀገር አሸማጊዎች አልፎ የአፍሪካ ህብረት እጅ የአሜሪካ እጅ በነማይካመር በኩል ገብቶ ኦሊሴንጎ ነው ባሳንጆ ገብተውበት እሺ በቃ ይሁን ብለህ ታርቀህ ተስማምተህ ተፈራርመህ ስታበቃ አሁን ዶላ እየዞርክ ሰሜን እዚህ ተጠቃበት ቀን ትግራይ የተወጋችበት ቀን ይያልከ በታከብር ምንድነው ጥቅሙ አሁንይ ሰላሙን ራሱ ይጎዳዋል አንደኛ ፈጠር ያለው የምትለውን ሰላም ይጎዳዋል በሙሉ ልባቸው እንዳልታረቁ በዚህ ነው የምታውቀው ይቅር እንላለን ግን አንረሳው ይቅር ማለት ነው አይደል መታው እኮ ነው አይደል በቃ አድርጋችሁ አጥፈታችሁታል በቃ ተተነላችሁ ይብና በቃ ልጉን ውስጥ ያለ እንደማለት ነው ውስጥ ያለ ምን ውስጥ ቂም ይዘህ እንዴት ነው ይቅር የምትለው ይቅር እኮ ማለት በቃ ይቅር ነው ይቅርታ ትቼልሃለሁ እንዳላደረከው እኮ መቁጠር ነው አድርጎታል ረዲ ታወቀ ነገር ነው በዛ ምክንያት ነው ጦርነት ውስጥ የተገበው የሚል ሜንታሊቲ ያላቸው ግን ይቅር ብለናል ካልክ በእያመቱ ማስተዋስ አያስፈልግም ትቼልሃለሁ ካልክ ከዛም ወገን ደግሞ ትግራይ እንደ ተደረገችበት ቀን ነው ትግራይ እንደ ተደረገችበት ቀን ነው ምን ነው የሚጠቅማቸው ቂም ነው የምታስቀምጠው ለሚመጣው ትውልድ ገብቷል የሚመጣው ትውልድ አሁን ጥቅምት 24ን በመንደር ነው የሚያስተውሰው ራሳ ደግሞ ከሰሞኑ እንደምታቀው የምን ብለን እንደምንጠራቸው እና አንዳንዴ ስያሜ ሁሉ ይቸግረኛል ካህናት እንዳትላቸው ጳጳሳት እንዳትላቸው በጣም ይቸግራል ሀገረ ትግራይ ይላሉ አይታቸዋል አባሳረ ከብራል መጽሐፉ የሚለው ሀገረ ኢትዮጵያ ነው ሶ ሊሉ ተበረ ግን ሀገረ ትግራይ ማለት ስላለባቸው አንዛስተውት ዜማውን ሁሉ እንደመተባተብ አድርጓቸው ሀገረ መስረተው አለ ሀገረ ትግራይ የምትባል ሀገረ መስረተው ከዛ ጥቅምት 24 የሚባል ናሬሽን እዛ ላይ ጨመረላቸው ኢትዮጵያ ትግራይን ወጋችበት ቀን ብለው እኩል ያከብሩት ነው አሁን ወደፊት እነዚህ ሰዎች ነጻ ቢወጡ ከማለት ነው ነጻ ቢወጡ ቢገነጠሉ ማለት ነው ቢገነጠሉ እንደዛ ብለው ያከብሩ እኮ አሁን ኤርትራ እንደተገነጠለችው ቢገነጠሉ ጥቅምት 24ን የነጻይ መውጣታችን ጅማሮ ምናምን ይሉ ለማሞካሹት ነው ከዛ ኢትዮጵያ እኛን ቀኝ ለመግዛት የሞከረችበት ቀን ሊሉት ነው ልክኛው አድዋን እንደምናከብረው ያከብሩ እኮ ይሄ ሁሉ ነገር ባለበት ሁኔታ ደሚቀጥሉት ትውልድ እንዴት ቂም ቁርሾ ታስቀምጣለ ከሁለቱም ወገን
تكبرم توالة تحسبوا وعلم توالة أجواء أجواء بنت اللوم أو السلالة كنا جيل لمسالي عندي عند TDF مونا ستاسو عند ويدمو عند ماكالاي منجست ويدمو فيدرال منجست هنا ستاسو فيدرال منجست ومن تسلمكبات من مكنيات ينوروال በቀላሉ ማዕቀብ በመጣል ብቻ እዛ ካብ ያለውን ኃይል ማሽመድመድ አይቻልም ነበር አንደኛ አማራጭ እሱ ነበር በዛ መንገድ መሄድ ይቻል ነበር ልክ ሚላካውን የገንዘቡን ማቆም የባንኮች ምንቀሳቀሱበትን ከዛ ባሻገር መዳኒት ምግብ ምናምን አካባቢው እንደሚታወቀው በድጎማ የሚኖር አካባቢ ነው ስለዚህ ማዕቀብ ብቻ በመጣል እዛ ካብ ያለውን ኃይል ማሽመድመድ ትችላለህ አሜሪካ ምንድነው የምታረገው እኮ የትኛውም ሀገር አባገነን ማሪ መጥቶ እኮ ሲፎክር ጦር አይደለም ተታዘምተው ማዕቀብ ነው የሚጀምረው በቃ እዛ ከዛ ማዕቀቡ ምን ይነቀ አመራሩን ብቻ አይደለም የሚነቀንቀው ህዝቡ ከስር ተነስተ ሆብሎ ተነስተ እንዲገለብጣቸውና ሌላ አማጺ ደግሞ ምን ታረጋግባለች እንድንነሳበት አረጋለች አሁን የአሜሪካ ሲስተም በቃ በጣም በቀላሉ ያንን አይነት ሲስተም የፌደራል መንግስቱ መጠቀም ይችላል ነበር ማዕቀብ ተጥላለ ከዛ በኋላ ከዛው ኃይል ሆኖ ስልጣን ለመያዝ የሚፈልግ ኃይል ካለ እሱን ሰፖርት ያርክ ተቀመጣለ በቃ ጦርነቱ እዛ ይሆናል እዛ ያበቃል ማለት ነው ልክ አሁን እንደተደረገው ማለት ነው አሁን ሽግግሩ ላይ ምን እንደተደረገው ሁለቱ ተመረጡ ደብረጽዮን በዛ በኩል ድጋፍ አለኝ ይላል ጌታቸው በዚህ በኩል ፌደራል መንግስት ማላቸው አልገባም በቃ የሁለቱ ቦክስ መማዘዝ ብቻ ነው እየቀረ ያለው ያን አይነት ሲስተም መጠቀም ይቻል ነበር ነው ጦርነቱ ውስጥ መሳሪያ መዘህ ምን ብለህ ምናምን መዋጋት ለፌደራል መንግስት ሌላ ብክነት ነው ሌላ የማይጠበቅ ነገር ነው የሆነውና ያን ነገር በዚህ መልኩ ማንደኛ መቅጨት አንደኛው አማራጭ ነበር ነው ሌላው ለምሳሌ ማይክ ሃመር ሲመጡ ሰሞኑን እንደውም አንድ የተማሩበት ዩኒቨርሲቲ ጉብኝት አድርገው ነበር ማይክ ሃመርና በሄዱበት ዩኒቨርሲቲ ተጠይቀው ነበር እና የአማራውን ክልል ጦርነት ነው ለምን እንደሆነ ይችላል ያላችሁት በሚል ነው የተጠየቁት ሳቸው ከትግራይ ጦርነት ጋር ነው አብራያ ይዘው የተናገሩት ለምሳሌ መጀመሪያ የትግራይ ጦርነቱን ሁላችሁም የምታቆጡት የምታስቡት ነው የምታስታውሱት ነው አዎ ግን ጦርነቱ ከተጀመረ በኋላ ነው ማይክ ሃመር የተሾሙት የነበረው ሲሾሙ ስለ ምስራቅ አፍሪካ ምንም የሚያቆጡ ነገር አልነበራቸው የሚገርመው ካርታ ላይ ያሳዩአቸው ነበር ኢስት አፍሪካ ማለት ይችላል ኢትዮጵያ ማለት ይችላል ሱዳን ጅቡቲ እየተባለ የተነገራቸው ሰውየው ስለ ኢስት አፍሪካ ፖለቲካ ምናምን ማንኛውንም ኢኮኖሚ እንቅስቃሴ ምንም መውቀት አልነበራቸውም ስለዚህ እኚህ ሰውዬ እዚህ መጣው ማንንም ላይ ጫና ሊያረጉ ማንንም ላይ እንትን ሊያረጉ አይችሉም በፌደራል የሚተዳደር አገር ነች በፌደራል የሚተዳደር አገር ደግሞ ሌሎች ክልሎች ከፌደራል በጀት ስለሆነ የሚላክላቸው ወይ ደግሞ እነሱ በተወሰነ መንገድ ግብር ቢሰበስቡ አስተዳዳሪው ዋናው ሴንትራል ገቨርንመንቱ ስለሆነ ይሄንን ማዕከላዊ መንግስት ማክበር መቻል አለባቸው የሚል አቋም ነበራቸው በቃ ለዛ ነው ብዙ ጊዜ በማይክ ሃመር ደስተኞች አይደሉም ህዋቶች ማንኛቸውም ደስተኛው ነው ሲያወሩ አታይም እና ዶክተር ቴዎድሮስ አድሃኖም እንጨምረው ለምን እንደው መሆን ያለበትኛ ጄኖሳይድ ላይ ምን ብለን ይያልናቸው እሳቸው ግን ነው ጄኖሳይድ አይደለም ይሄ ህግ ነው ማስከበር ነው ልክ ፌደራል መንግስት የሚጠቀመውን ቋንቋና ቃላት ነው ለነሱም የተጠቀሙላቸው በዚህ ተነሳ እነሱ ጥሩ እሳቤ ጥሩ አመለካከት አልነበራቸው ምንም ሊያረጉ አይችሉም ማይክ ሃመርም ሊያቆት የሚችሉት ነው ለምሳሌ አሜሪካ በፌደራል መተዳደር ሀገር ነች ይሄ ታወቃል ሶ ሌላው አሪዞና ያለው ግዛት አልገዛም ቢልና ጦር ቢያነሳም እንደው ሊሆን የሚችለው እንደዛ ማለት ነው ከዛ የተለየ ነገር አልነበረውም ስለዚህ የማይክ ሃመርን እንደሰተትም ልታየው የምትችለው ነገር አይደለም በተረዱት ልክ ነው በገባቸው ልክ ነው ሊያረጉ የሚችሉት እና ኦባሳንጆ ያው በጨረሻ ድርድሩ መደረግ አለበት አው መደረግ አለበት ለምሳሌ ጠቅላይ ሚኒስትሩ ተናገሩት አለ ጦርነቱ እየተካሄደም ሰላም እንፈልግ ስለነበር ድርድር እየተካሄደ ነበር አሉ ከነማ ጋር ነበር የምትደራደር ተብሎ ሲባል ከነ ዶክተር ሙሉ ጋር እነ ዶክተር ሙሉ ሚስ የትምህርት ሚኒስትሩ የነበሩት ናቸው እንደዛ አይነት ጫወታ አለ እንዴ አንተ ከሾምከው ሰው ጋር ልደራደር ትላለህ እንዴ እንደገና ደግሞ ዶክተሩን ደግሞ በትግራይም ሁለቱን ለመናገር ብዙ ተቀባይነት አልነበራቸው ሚዲያዎች ላይ ስለሳቸው ነገር ከተጻፈኮ የቲዲኤፍ ሰራዊት የቲዲኤፍ የሶሻል ሚዲያ ሰራዊት እሳቸው ላይ ሲዘምት ነው የምታየው ያን ያህል ተቀባይነት ያላቸው ማደንም ስለዚህ እሳቸውን እንዲያርጉ ጊዜ አስተዳደር ተብለው ተሾመው ነበር ግን ምንም አልፈየዱም በቃ ሄዱ እንደውም አልተቀበሏቸውም ተመለሱ ይሄ ሁሉ ከባድ ችግሮች
بنبرو بتجيزين أو طورنا تذكرهلو أهون سلام ورا ده تبع له عرض تانية مثل ما لازم بنتلو بتملكته يا يدردرو يا يتجمع بوتنك على درج والله إنه على تدرج بابلاتشوا عند تدرجنا بتعمل برتها طال ده تبع له جيتها شورا دامي أنا صو يتي يتدم سما قامو بتشانو يتي يتدم سما قامو كزاوا شاعرجن يا مدانيت سرتشتم بمجبوا من قد جات كايد هذا اللهم تمرت بيتوش بتجريش على تكفتهم ليلام مرد عفا منا من مجبوا بيا نبرة هلو يلا بك بزالك كني على له بزالك كلا يبان نبته وقت دمو الزجار عن رسول من رسول الله بلا ناشن فعلنا ناشن فعلنا بملك عليهم ينتمي مالت يا أهل عينة نجار درجها ميرو أني أقرب من تعلو تكبر من تعلو أدلهم إيه نجار دمو يا بابا سو علو ثاندنيا مياه مالو تباطو تشونا تشو ناو نباصركن بزيلك تر متارجع شو أدلهم برجت بفيت ميفل جوات تشينا وببس الناي ماجية تون نجار بتعم بفيت نبرو بابونا بقولو الزمن أستاو سالوني لمسالة بابونا بقولو الزمن من هذا الرجل كابونا بولس قال مات الله شون نجار هذا الرجل الساتشو بتكلم بتكنت سراسر كيا جنة دي بعد سبعة غرس بكت هاي السلطان تسطح شو تكمل تونا برا بحالا من هنا ببس النات أيقو ست أيقو الساتشو ساي شومو ليلو تسراسر دستوت تشوم كذا بحالا من الدنيا رجوت يا ابونا بولس الدكمات لعوض عيا ميتشل دوسي مفلق جمر سيفلقو من عجنيو أبونا بولس نفسه أصلاً يمارنا دكتور ناتشورل، يدكتور إذا أصلاً ماموايا ورقة تيسرود، دينجل مارم، أنت عبسو على بات. يا يميلينة. أو. ندم تعلو تشوف على. أو. ممرك أو تشوف. ممرك أو تشوف أشوف سنة برا. أوتنا واللي جام السن، بوقت وين برضو مسيح توش لعنة، عندي هيك أرثوذكس أستمروا وتشكونه، أرثوذكس كوت أنت عبسو على بات، بلا بعتمنهم. بقدس دينجل مريم لا يبالغ مكنياتهم بجمع رأس يهوس قاعد على عليها بجمع جناس تولد جناك كنياتهم هذا أنصات توت أتبقو أتبقواتنا ويعمل تات لا رأسهم على رأي الناس لا زجاج جاتنجي تنتاب بسوا اللبات وده مو يكادم كهواني ورزتشو يزار ورساتي على اللبات بلا أرثوذكس عطا من ما تستمر مسيبال أبونا بولس نانتا باتريارك على جاتشو شو ما تشو نالو تنيو አባሳረቀ እናንተ ፓትሪያርክ አርጋችሁ ሾማችኋቸው እንደዚህ ያለ ኑፋቄ የሚያስተምሩናቸው ብለው ያንን እንትን በተኑ እኛ ሚዲያው ላይ አወጣነው ነበር በኋላ ላይ መልሰን ከአባሳረቀ ጋር ደግሞ ቃለ ምልልስም አድርገን ሰርተን ነበር ከዛ እናንተ ጻፋችሁት ሐሰትነት የለውም ዶክመንቱን ከፈለጋችሁት ይወላችሁ ብለው ሰጡ ያን ጊዜ እንደነበራቸው ጻብ ነበርባቸው እሱ ብቻም አይደለም አሜሪካን ሀገር ኮሳቸው ቤተክርስቲያን አሰርተው የተሰሩት አብያተ ክርስቲያናት ከዚህ ታቦቶስ ነው በአማርኛ እንዳይቀደስ አርገው ነበር በትግሪኛ በትግሪኛ ብቻ ነው እንዲቀደስ ተደረገ የነበረው እዛ ከዛ ሚካኤል ታቦት ነው የተተከለው አሰበ አንተ ከጎረቤት ጋር ተነስተ ሚካኤልና አክብር ልጅን ያማራው ሚካኤል ጋር ነው ወይስ የትግራይው ሚካኤል ጋር ነው አቡዬ ምን ብለ ስትል ሁሉ ተነስተ የትግራይው አቡዬ ነው ወይስ ይሄን ያህል የመከፋፈል ስራ የሰርተዋል እሳቸው ውጭ በነበሩበት ጊዜ ነው ማለት አሁንም እሳቸው ባሉበት ቦታ ለምሳሌ ኤርትራ ራስዋን የቻለች ሉዓላዊት ሀገር ነች የተገነጠለች ሀገር ነች እነሱም የሚቀድሱት በትግሪኛ ነው በኤርትራው ትግሪኛ ማለት ነው ነው እዚ ኬንያ ሚድ የትሚድ እነሱ በዛ ነው የሚቀድሱት ፊደሉ ግን ዞሮ ዞሮ የሳባው እኛ ምን ተጠቀምበት እንደሚጠቀሙት ሌላ ፊደል አመተው ያስቀመጡት ወይ ምን ተያደረጉት የለም ሳቸውም ልክ እንደ ኤርትራ ትግራይ እንደዛ እንድትሆን ይፈልጋሉ ምንም ጥያቄ የለውም እሳቸው አንደኛ እና አንደኛ ሐሳባቸው እሱ ነው በቀጣይ በሚደረገው ፓትሪያርክ ምርጫ ለምሳሌ በዛ በትግራይ ውስጥ ቢካሄድ ቢባል የትግራይ ፓትሪያርክ መሆን ነው ሐሳብና እንቅስቃሴ ያላቸው ፖለቲካውንም የተከለቱንም እየመሩ ያሉት አባሳረቀ ናቸው ዛካብ ያለውን ለደብረ ጽዮን ታቦታ ተገብ ካባል መስህ እንት ማድረግ እንደገና ጌታቸውና ደብረ ጽዮን በተቀመጡበት መዝሙር ደብረ ጽዮን ሀ ወሉደ ትግራይ ጌታቸው ወሉደ ትግራይ አይደለም ማለት ነው እንደዛ ብለ ማዘመር በካህናቱ ማለት ምን ማለት ነው ይሄ እኮ የበለጠ አገሪቱንም ህዝቡንም የመገንጠል ሳቢ ነው እሳቸው በነገራችን ላይ አይምሯቸው ጭንቅላታቸው ትግራይ ምን ነው ተገንጥላለች
ጭንቅላታቸው ተገንጥላ አብቅታለች። የራሷን አገር ነው ያለችው። በኢትዮጵያ ብር የምትጠቀም፣ በኢትዮጵያ ቴሌኮም የምትጠቀም፣ በኢትዮጵያ መብራት ኃይል የምትጠቀም ምናምን ሀገር ግን የተገነጠለች እንደዛ ነው እሳቸው ጭንቅላት ውስጥ ያለው። እና እሳቸው እዛ ጋር እያሉ ሰላም ይሆናል ማለት አይቻልም። በእርግጠኝነት ምነግር ደብረጽዮን ራሱ አይ ሰላም ይውረድ ከዚህ በኋላ እናንተም የመንበረ ሰላማም ትታችሁ ተቀላቀሉ ቢባል አወግዛለሁ እረፍ ሊሉ እንደሚችሉ ነው የሚገባኝም። ፖለቲከኞቹ ራሱ ይህን ነገር የሚፈልጉት አይደለም። አስታውሳለሁ አንድ ጊዜ አቶ ጌታቸው ረዳ መንበረ ሰላማዎችን እኮ እያደረጋችሁት ያለው ነገር ጥሩ ነው ብለው ሲያበረታቷቸው ሁሉ ነበረ። ስለዚህ እንደው ይሄ ከመንግስት ጋር ቀጥታ ላለመጋፈጥ ፖለቲከኞቹ በእጅ አዙር ያኛውንም መንበረ ሰላም የሚባለውንም የሚጠቀሙ ሁሉ ነው ይመስለኝ። ሆኖ ሆኖ አንተ እንዳልከው በኢትዮጵያ መንግስት የበላይነትም የፌዴራል ተቋማት በሆኑ የመብራት ኃይልና የኢትዮ ቴሌኮም አገልግሎቶች እየተጠቀሙ ግን ተገንጥላለች ብለው ደግሞ የሚደሰኩሩላትን ሀገር ጭንቅላታቸው ላይ ስለው የሚንቀሳቀሱ አባቶች እንበላቸው አባቶች ባሉበት ሁኔታ ጥቅምት 24 እዛ ላይ ማስታወስ ደግሞ እዛ ላይ ስትጨምርበት ቀኑን ለነሱ ያንን ነገር ለማባባስ እንዲህ ለማድረግም ነው የሚጠቀሙበት። የሆነ ሆኖ ለሚመጣው ትውልድ የሚያቆዩት ቂም፣ የሚያቆዩት በቀል፣ የሚያቆዩት ቁርሾ ግን የሚያኗኑር አይደለም። ፖለቲከኞቹስ እንደው ከልባቸው ይሁን አይሁን አናውቅም፣ የተወሰነ ነገር ጀምሯል። አትሊስት አሁን እኮ ትልቁ ጥያቄ ፖለቲከኞቹ የጀመሩትን ሰላም የሃይማኖት አባቶቹ እንዴት አጡት አይነትም ነው አንዳንዱ ጥያቄ። ፖለቲከኞቹ ቢያደርጉት አይገርምም፣ ድሮም የነበረ ነገር ስለሆነ የአባቶቹ እንደዛ መሆኑ ግን ይገርማል። እዚህ እንደው የትግራይን ጉዳይ ጨርሶ ለመውጣት ሰሞኑን አንድ ባዕድ የሆነ ነገር ሰማን። በእርግጥ ከዚህ በፊትም ታመዋል ይባል ነበረ አቶ ጌታቸው ረዳ አንድ ስብሰባ ምንድን ነው በየከተማው እየዞሩ የነበረው ስብሰባ ተሰረዘ እና አይቲንክ የሽረው ይመስለኛል። በኋላ ደግሞ አድርገውታል፣ እሱም ተቋረጠ በሆኑ ጉዳዮች እና አይ ሰላም ነኝ ጥቂት የጤና እክል ብቻ ነው እየገጠመኝ ብለው ፖስት አደረጉ የማህበራዊ ገጻቸው ላይ እና ታመዋል፣ እንደዚህ ሆኗል የሚሉ ጉዳዮች በደንብ ይናፈሱ ነበር። አሁን በቅርቡ ስልጣናቸውን ለሌተናል ጄኔራል ታደሰ ወረደ አስረክበው እሳቸው ለሕክምና ወደ ውጭ ሊወጡ ነው ደግሞ የሚሉ እንደገና ጭምጭምታዎች ደግሞ መነሳት ጀመሩ። ክፉን ያረቅላቸውና አሟቸው ከሆነ የሚጠበቅ ነው፣ ግን ስልጣናቸውን የሚያስረክቡት ለማን ነው የሚለው ደግሞ ትልቅ ጥያቄ ነበረ የሚሆነው። ታደሰ ወረደ ነው መርጠዋል። ታደሰ ወረደ ደግሞ አሁን ባለው ትግራይ ውስጥ ባለው የስልጣን ክፍፍል አሁንና አባሰረ ቀብራን አስታረቅን ብለው ሲደሰኩሩበት ነበረ። ደብረጽዮን ደግሞ መጥቶ አይ ይሄ ውሸት ነው፣ ያስታረቁትም ገስጸውናል እናመሰግናለን፣ ግን በመታረቅ በሚባል ደረጃ አይደለም ብሎ ደግሞ ኮም አድርጓቸዋል። ስለዚህ አለ ውጥረቱ። በዚህ ውጥረት መሀል ታደሰ ወረደ ምናልባት ወደ እነ ደብረጽዮን ያጋድላል የሚል ደግሞ ጭምጭምታ ትሰማለህ። ከምታየውም ነገር እንደዛ ትገምታለህ፣ እርግጡን ነገር ባታውቅም። ወደ ደብረጽዮን ላደላ ሰው ይህንን ስልጣን በውክልናም ቢሆን አሳልፎ መስጠቱ ምን ያህል አስተማማኝ ነው የሚል ጥያቄም ደግሞ ይነሳባቸዋል። ምክንያቱም አጠገባቸው ጻድቃን ገብረትንሳኤም አሉ፣ በወታደራዊ ሰው ይመራ የሚል ጥያቄ ካነሳ እሳቸውም አሉ፣ ለእሳቸውም ማስተላለፍ ይቻል ነበረ። አይ እንደው ለደብረ ጽዮን ሰጠ ከሚባል ለታደሰ ወረደ ሰጥቶ ምናልባት አለመቻል የሚሆን የደብረ ጽዮንን ግፊት ጫና እሱንም አለመቻል ይሆን የሚል በጣም ከተለያዩ አቅጣጫ የሚነሱ ጉዳዮች አሉ። የጤና ሁኔታ እክል ገጥሟቸው ግን ወደ ውጭ ሊወጡ ነው እየተባለ እኔ ይሄ ነገር ድራማ ሊሆን ይችላል የሚል እሳቤ እንዳለ ነው የምነግርህ እዚህ ላይ። ምክንያቱም ዶክተር አብይ ወደ ስልጣን የመጡ ጊዜ ምንድን ነው ያሉት? ከዚህ በኋላ ማንም ባለስልጣን ታመምኩ እያለ ውጭ ሀገር ሄዶ የሀገሪቱ ገንዘብ ብር በዶላር እየተመነዘረ የሚወጣበት ነገር የለም ነው። ጌታቸው ረዳ አሁን ባለው ሁኔታ ውጭ ሀገር ሄዶ ለመታከም የሚያበቃው ነገር አለ ብዬ አላምንም። አንደኛ አለ ብዬ አላምንም። ምክንያቱም የጦር ኃይሎች ያለው ሆስፒታል እኮ በዘመናዊ መንገድ እኮ ይሰራ ሲባል እኮ ይሄ ባለስልጣን በሙሉ ሪፈር እያለ የሚወጣው ባለስልጣን በሙሉ መውጣቱን አቁሞ እዚሁ እንዲታከም ነው። ስለዚህ ምናልባት ለምሳሌ አሁን የታደሰ ወረደ ውክልናውን ተቀብለው እሺ ብለው የመሪነቱን ቦታ ከያዙ በዋናነት መቀመጫቸው እንደ ጌታቸው ረዳ እዚሁ ፌዴራል መንግስቱ ጋር ነው የሚሆነው። ስለዚህ ደብረ ጽዮንን ለመያዝ ታደሰ ወረደን መያዝ አንደኛው አማራጭ ሊሆን ይችላል። በቀጥታ ምንድን ነው የምታደርገው?
كيجت هالجوار تنجع قرننا جيزي أيوك كل الناس تأونا أنا للتحكمنا ولا أنت رفتارك عتتاي يالله بات بيتكمت متفلقونا قرب مولو زي ما تعلها يبلا كمت على كذا وهلا جنرال تدرس وردة الزهونال ولو النادارو بس جيزي كافي درال منجست سويتش إندي أنا قعدت يدرج قال دبرس يقول لا إيش أنا عندي أرجو يدمو يدبرس يقول ناس ماسك أيار إندي يشيلنا أعرف توم سلام عندكم عندنا بتوانات ليلا سجات لنور يشيلان أهونم ليلا سجات لنور يشيلان بلان بي بلا سجات جو تندبرس يقول تورناتن ليلا نقارين لهم بزوج زي سينقارو يهون يهون نقار بلاو كافا تعمل تو أشوي نقارونا بوهالاجن يهون كأمارينا على ما تعال ده هذا السنة أدرجة يزهون بالتالف بيفلقو تنقار على so plan بي بلاو الناس يهون نقار سلطة سجات جو تبرس يهون دموهين نهلم يهيلني النت نقار الناسية والنت عند سلالو لو تقول لما نقار كذا وش الناس سوكو كلينو ليلا هو عاتو كليلا ميتا كوسوكو على سجات جمكو بكذا زين بلاو لا زال على مدميلك كن نور على بلاو مياسمون البارو من الناس مراسون بيتكوسو على ما زجاجت وارن من داعري توكوسو استجابتين البروكو كذا بوا على هوات مولو لمولو تفرك عكسو راسو المتشال عقدوت ودا متعبت ده بيت براها اللي جابه يشالو بزينا بزين مكنياتنا أهونم لأن النبراسيون اللي تكاي ميتشل على ما يبلا مثل يلا مزاح كبابي النت هذا صورة دناش ويدك بوما جمرك هوات قار عبرو ينبرو عبرو تقول لا يالو سوى تشنجي لا تنانا شو تشاتشو لم يتكاي مستسلم دي يلا سلازي تحدى سورده نودا محل كامت تحاونا تحدى سورده يا فدرال منغستو أسفت سامي أدرغا يا دبرسيون انشم كلاتن دي سارا ملاك عندن يانا جن هنا التجا دبرسيون بچون كون من المعارج يا دبرسيون اندى كاباقون كا جنرال تحدى سامي بتشيل عنا سلازي بزي مالكو من البات فدرال منغستو لي سارا ياس سباو أشارت اللي نوري چلال عندن يانا هنا التجا ونگدي جيتاتشو وچينو متاكن من علبات منجست يدول على طرف هلا بيبلون بيبل، بلو دايزا بدو تجادا ولا عند ذات رك تبلو ليهدي نشلون بتارجو تجلاله، ودايزا بدو قار داولو ناسك كمهلا ناكلوت ليهدي تجلال، كذا وتجين بفدرال منجست بجت كونه متاكمو يسوه كمنا كان يلاو بلتو ودو تريفر مياس أفسان نزيو طرايلو تجيبين دي تاكم ليارا جيم ميشل سلهونا، نجارون بزيو ما قاعدة تجلال بل ما استوى تجلاله سلذي. لكن الناو ونتنيا ناو عيدا لا من ملاون بتيجي أكمل كتوس تماس كم تجابينه بيجي له ماسة بعدين يا كويس كويسون قدي بحال أنت من نارجع من نايو بيا نقدر بيهم كن يهين الماسة تجابينه بتأم ترو كن بتأم بركة روما روتشن دين السوء درجة كستاتنو يا توجي تشور الدا سلطانة تشور لا تهدس ورا داستار اللفو مبالو قدي بمي كتروت جزيات مثيم ما ترات وايكر نجيب دفتر رسائل كويم يتعرض نادمو من ناحية نجروش ينورالو بلنتس فانا درجالين زيري ما بقاتي نور بنادي لزاريو برنامج أتشنن ودريت سبوق أتشنن كأني أعرف نبراشو كويتا جغادر كنا مسجنالين بمنكتلو غزي بالي لارس أقول دارمو مليسن ناقين ياتشوالن أصابستي تو أتشون دول غزي ونايل يونن ديو بكبرن دايكارلن بمنكتلو برنامج نجنا نيارلن تناشتلن.